እንደዚህ አይነት ፎቶ ወደዚህ እንዴት አድርገን መቀየር እንችላለን የሚለውንና ሌሎችንም ነገሮች በዚህ ቪዲዮ እንመለከታለን እስከመጨረሻው ድረስ አብራችሁን ቆዩ እሺ በመግቢያ ላይ እንዳልኩት እንግዲህ የትኛውንም አይነት ፒክስል ካሜራ የተነሳችሁትን ፎቶ እንዴት አድርጋችሁ በዲጂታል ካሜራ መልኩ በራሱ ጊዜ ኤዲት የሚያደርግ አንድ ዌብሳይት ወይም ቦት አሳያችኋለሁ ማለት ነው ፕሮግራሙን ቪዲዮውን እስከመጨረሻው ድረስ ተከታተሉ ለዚህ ቻናል ደግሞ አዲስ ከሆናችሁ ቪዲዮውን ከመጀመራችሁ በፊት ሰብስክራይብ አድርጉ እንዲሁም ደግሞ ቪዲዮውን ላይክ አድርጋችሁ ጀምሩ ወደ ቪዲዮ እናመራለን ወደ ቪዲዮአችን ስናመራ ወደ ቴሌግራም ብሮዘራችን እንገባለን በመቀጠል አንድ ቦት ስለሚያስፈልገን ሰርች ባሩ ላይ እንሄድና Lightroom ኦንላይን ብለን ሰርች እናደርጋለን ከዛም በኋላ በመጀመሪያ ላይ የሚመጣልንን ቦት ክሊክ እናደርጋለን በመቀጠል በታች እንሄድና ስታርት የሚለውን በተን አንዴ ክሊክ እናደርጋለን በመቀጠል እዚህ ጋር እንግዲህ የተለያዩ 3 ፎርማቶች አሉ። በእነዚህ ፎርማቶች ያሉትን እንግዲህ ፎቶዎችን እንድናስገባ ይጋብዘናል። በመቀጠል እንግዲህ ከብሮዘራችን ወይም ከፋይላችን ያዘጋጀነውን ፎቶ ሴሌክት አድርገን ወደዚህ ብሮዝ ቦት እንልካለን ማለት ነው። ስለዚህ ወደ ፋይል ማናጀራችን እንሄድና ፎቶአችንን እንመርጣለን። ስለዚህ እኔ ያዘጋጀውትን ሴሌክት አደርግለታለሁ በመቀጠል በራሱ ሴሌክት ካደረገ በኋላ እንግዲህ እዚህ ጋር የተለያዩ አማራጮችን ያማርጠናል ማለት ነው ይሄ ማለት ነው የመረጥነውን ፎቶ በተለያየ የፎቶ ኳሊቲ የምናይበትና በራሱ እንግዲህ ኤዲት አድርጎ የሚያመጣበት አንዱ ወይ ነው ማለት ነው ለምሳሌ እዚህ ጋር iPhone 40 Pro አለ iPhone 50 Pro አለ Cinematic Mode አለ Film Look አለ ከዛ ባሻገር ደግሞ Cinematic የተለያዩ ሬትሮዎች አሉ ማለት ነው ስለዚህ እናንተ የተለያዩ ብዙ እንግዲህ የኤዲት ፎርማቶች ስላሉ እናንተ የፈለጋችሁትን ክሊክ አድርጋችሁ መግባት ትችላላችሁ ማየት ትችላላችሁ እኔ እንግዲህ ቪዲዮ እንዳይረዝም ሁሉንም ለማሳየት ጊዜ ስለሚገድበኝ እንግዲህ እኔ አንዱን ክሊክ አድርጌ አሳያችኋለሁ ማለት ነው ስለዚህ እኔ እዚህ ጋር ስር ያለውን ሲኒማቲክ ናይት የሚለውን አንዴ ክሊክ አድርጌ ለእናንተ እንዴት አድርጎ እዚህ ጋር ስክሪን ላይ የምትመለከቱትን ፎቶ በእንደዛ አይነት መልኩ እንዴት እንደሚቀየር አሳያችኋለሁ ማለት ነው ስለዚህ ቀደም እንግዲህ ያስገባሁት ፎቶ እዚህ ጋር ስክሪኑ ላይ የምትመለከቱትን ይመስላል አሁን እንግዲህ እዚህ ጋር ሲኒማቲክ ናይት የሚለውን አንዴ ክሊክ ወይም የኤዲት ፎርማቱን አንዴ ክሊክ በማድረግበት ሰዓት ላይ ምን አይነት ፎቶ ይሰጠኛል የሚለውን ክሊክ አድርጌ አሳያችኋለሁ ይሆና ኦሬዲ እዚህ ጋር ሲኒማቲክ ናይት ብሎ ፎቶውን እዚህ ጋር አምጥቶልኛል ማለት ነው ስለዚህ አንዴ ክሊክ አድርጌ ዳውንሎድ አድርገዋለሁ በመቀጠል እስኪ ዳውንሎድ አድርጎ ጨርሷል ስለዚህ አሁን ክሊክ አድርገን እንግዲህ ፎቶአችንን እንዴት ነው ኤዲት ያደረገው ብለን እንግዲህ ፎቶአችንን እንመለከታለን እንደምትመለከቱት በጣም አሪፍ በሆነ ወይ ኤዲት በራሱ ጊዜ አድርጎልናል ማለት ነው ስለዚህ እናንተም በየትኛውም አይነት የፒክስል ካሜራ የተነሳችሁትን ፎቶ ወደዚህኛው ዌብሳይት ልካችሁ እንግዲህ በራሱ ጊዜ ኦንላይን በሆነ ወይ ኤዲት የሚያደርግልን አሪፍ ቦት ነው ማለት ነው ስለዚህ ይሄኛው ቦት ተጠቀሙት አሪፍ ነው Lightroom ኦንላይን ብላችሁ እንግዲህ ሰርች ባሩ ላይ ሰርች በማድረግ ማግኘት ትችላላችሁ የዛሬው መረጃዬ ይሄንን ይመስላል መረጃውን ከወደዳችሁት ላይክ አድርጉ እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ በቀጣይ በእንደዚህና በሌሎች አዳዲስ መረጃዎች ተመልሼ እመጣለሁ እስከዛው ድረስ ቻው ቻው